ወይዘሮ አዲስ የጌአ ትባላለች ከዛሬ አራት ዓመት በፊት በሁለት እግሮቿ ቆማ የምትራመድ ሲሆን በሕገ ወጥ መንገድ ወደ ግብፅ አገር ማቅናቷን ተከትሎ በደረሰባት የመኪና አደጋ ምክንያት አንድ እግሯን ከማጣቷ ባሻገር የሄደችበት መንገድ ሕገ ወጥ በመሆኑ ብዙ መቸገሯን ታወጋለች ታሪካ ህገወጥ አምባስ ባዳ መንገድ ነው ፈጣሪ ሲረዳኝ ጫካውን በሰላም አለፍ ያለው ሆኖም ግን ወደ ግብጽ ከደረስኩ በኋላ ህጋዊ ሰነድ ስላልነበረኝ ብዙ ተቸግር ያለው ከዛ በኋላ ደግሞ የመኪና አደጋ ደርሶብኛል ካደጋው ቀጥሎ የሄድኩት ወጥ መንገድ ስለነበረ ለህክምናም ሌላ ጭንቅ ሆኖብኛል ገንቢያ በግዲ በዲያኮ ተናይጋ ከነደረው ጨነቅ ይሰና ያሳለፈችውን ከባድ ጊዜ በቁጭት የምትናገረው ወይዘሮ አዲሴ ወጥ መንገድ ለሚሰደዱ ዜጎች ፈተናዎች ብዙ መሆኑን ትናገራለች ምባሴ ባይናገሩ ኤምባሲ ካለመኖሩ ጋር ተያይዞ ወደ ሀገሬ ለመመለስ ብዙ ተቸግር ያለው ፈጣሪ ይስጣቸው የወላይታ አካባቢና ሌሎች ኢትዮጵያውያን ተባብረው ባደረጉልኝ ይገዛ ለዚህ ደረጃ ደርሻለሁ ከፈጣሪ ቀጥሎ ያገዙኝ እነርሱ ናቸው ለወገን ደራሽ ወገን መሆኑን ያመኑት የአካባቢው ነዋሪዎች በማህበራዊ ትስስር ድረገጾችና በሌሎች አማካኝነት ያገኙትን መረጃ ለበርካቶች በማካፈል አዲሴን ወደ መርዳቱ ዘመቻ ተቀላቅለ ተክለው የተሳካ ነገር መስራት ችለዋል ወደ ሀገር ቤት ለመመለስ ሂደቱ ከዘጠኝና አስር ወራት በላይ ፈጅቷል አለቀ ስንል ጊዜ ሲወስድብን ነበር ሆኖም ግን ብዙ ደጋግ ሰዎች በአካባቢም በሀገር አቅፍ ደረጃም ለሷ ይገዛ አድርገዋል ኦማ ዲስ ወይዘሮ አዲሴ በተደረገላት ድጋፍና ርብርብ ህክምና ከማግኘቷ ባሻገር ወደ አገር ቤት ለመመለስ ውጣ ውረድ እጅጉን ፈታኝ ነበረ ለዚህ ደግሞ ዋነኛው ምክንያት የሄደችበት መንገድ ህገወጥ መሆኑ ነበር ዩሳይ ባጠኪ ዶጌ ከሄ ዋይሶጌ እርስም ወደ አገር ቤት ለመመለስ ላደረግነው ጥረት ፈተና የሆነው ቀድሞ በህጋዊ መንገድ አለመሄዷ ነው ህጋዊ ሰነድ አልነበራትም ይህንን ለማስተካከል ከብዙ ሰዎች ጋር ተገናኝተናል ማኅበራዊ ድረገጽ ጨምሮ ከበርካቶች ጋር መረጃ ስንለዋወጥ ነበር ና ውጭ ጉዳይ ሚኒስቴር አካባቢ ካሉ ሰዎች ጋር ብዙ ዋጋ ከፍለን ወደ ሀገር ቤት መልሰናታል ደረው dafuri ehida. በጋራ ሆነው የበጎ አድራጎት ስራዎችን ያከናወኑ ዜጎች አዲሴ ወደ አገር ቤት ከተመለሰች በኋላ ዳግም የስደትን ነገር እንዳታስብና ራሷ ሰርታ መለወጥ እንደምትችል ለማሳየት ከደጋግ ዜጎች ለድጋፍ የተሰበሰበ የ 1 ንድ ብር ድጋፍም አበርክተውላታል ኢትዮጵያ አየር ከነጻ ቲኬት የኢትዮጵያ አየር መንገድ ነፃ አየር ትኬት በማዘጋጀት ድጋፍ አድርጓል እኛ ደግሞ ዜጎችን በማስተባበር ገንዘብ አሰባስበናል በስሟ የተሰበሰበውን መቶ ሺ ብር ወደ እርሶ አካውንት ለማዞር ጠርተናታል ስደት በተለየ ሁኔታ ደግሞ ህገወጥ ስደት ዜጎች ላይ የሚያስከትለው ጉዳት ከፍተኛ መሆኑን ተገንዝበው ሁሉም ዜጎች ህገወጥ ስደትን መጸየፍ እንዳለባቸው በበጎ አድራጎት ስራው የተሳተፉ ዜጎች በመጨረሻ መክረዋል ሂደቲ ባይና በህገወጥ መንገድ በመጓዝ ለአደጋ ከመጋለጥ ይልቅ የትም ቢሆን በነጻነት ለመንቀሳቀስ ህጋዊ ዶክመንት መያዝ አስፈላጊ ነው ጉዳዩ ህይወት እስከ ማሳጣት ሊደርስ ስለሚችል በዚህ ላይ ማንም ሊቀልድ አይገባም ይላለሁ ቀሚሻ ወጥ መንገድ መሰደድ አደጋለው ገና ወደ ቦታው ስንደርስ ተጨማሪ ገንዘብ መጠየቅና የመሳሰሉ ነገሮች አሉ አንዳንድ ጊዜ እጅ ላይ ያለ ገንዘብ ጨርሶ መቸገር መታሰርም ያጋጥማል ስድስት ና ሰባት ወር ታስሮ መፈታት የቤተሰብን ገንዘብ ማስበላት የመሳሰሉ አስቸጋሪ ነገሮች አሉ እንደኔ እንደኔ ወጥነት ቀርቶ በሕጋዊ መንገድ ብንጓዝ ጥሩ ነው ላለው ቀጥታ ቢኮ በጣም አሁን ያለንበት የክረምት ወቅት የበጎ አድራጎት ስራ በስፋት የሚከናወንበት ወቅት መሆኑን በመገንዘብ ዜጎች ለበጎ አድራጎት ስራ በያሉበት መረባረብ ይኖርባቸዋል